ቲቪ ጆሹዋ ወደድከም አልወደድከም ተውጣዋለ የእግዚአብሔር ነብይ ነው አለ እሺ ማስረጃ የእግዚአብሔር እኔ ተናንትና ፓስተር ታሬ ቢገሰጸው ኖሮ ኤርሚያስን ዛሬ አልገባም ነበር አረ አንተ አደገኛ ዲባል አንተ ወሸታ እግዚአብሔር ይፈውስህ እግዚአብሔር ይቅር ይበልህ አበቃ ግን ዘመድህ ሁሉም ተነሳብ ልክ እግዚአብሔር ሲቆጣ እኮ እንደዚህ ነው ማውት ይህ ሰው ላይ ያሰተኛ ነብይ ነው ብዬ አፌን በዘመናት መካከል እንዳልከፍት አንድ አይደለም ከስምንት ጊዜ በላይ እግዚአብሔር ተናግሮኛል አገልጋዮች ፓስተር ገሌን አሳድልኝ አይደለም ያለው እግዚአብሔር የጫት መንደር ሂድና ፈታ አምጣው ነው ያለው ማን ነው ካሉ ለጌታ ያስፈልጉታል በል ነው ያለው ዘማሪ ገሌ አውደ ምረት ላይ ቆመ ባንተ መዝሙር ሰዎች ልባቸው ተነክቶ ተፈተው እንዲመጡ ነው እንጂ አቡናም ይባል አገልጋይ ጋር እንድትጨቃጨቅ አይደለም እግዚአብሔር ይሄ ዝማሬ ጸጋን ያከናነበ እንዳልካቸው ዘነበ ላይ አይግባ ደብዳቤ እንድትጽፍ አይደለም የቤተክርስቲያን አለቃ አርጎ እግዚአብሔር ሾመ እግዚአብሔር የሾመ እንዳልክ ካለበት የተሳሳተ መንገድ ያጥያት የዘፈን የጭፈራ የፌሽታ መንደር እግሩን ፈተ እንደ ውርንጭላይቱ ሲጠይቁ ነዛ ዘፈን ያስጀምሩ ሲጠይቁ ለጌታ ያስፈልጓል ብላችሁ እንድታመጡ ነው አገልጋዮችን እግዚአብሔር ሚልከው የሚያስማራው እንጂ እርስ በርስ እንድትቦጫጭቁ እርስ በርስ እንድትነካከሱ እርስ በርስ እንድታማን አቡና ኤፍሬም ይያልቅ እንድትበላል አይደለም እግዚአብሔር አገልጋይ አርጎ ቲክቶክ ላይ መረጣ ይላክ አይነት እሚሳደብ ይኖራል እምትሳደብ ልትኖር ትችላለች ሶ እኛ መልሰን ወይም ደግሞ እኛም ደግሞ ተመሳሳይ መልሰተን ሲሰድቡ መሳደብ ሳይሆን ስተት በስተት ስለማይታረም እኛ በልባችን የሞላውን ነገር ወደ ገበያ ወደ መደባችን ላይ ይዘልን ተቀበል ፌስቡክ ላይና ኤሌክትሮኒክስ ሚዲያ ላይ በመገናኛ መረቦች ቁጭ ብለው የሰውን ስም ሲያጠፉ ምሉ አሉ እነዚህ የቤተክርስቲያን ሰዎች ናቸው የነጭርስ ይላል ወድን ቡድን ማለት ነው ትንሽ ማንደራቸው ጭርስል ዘንድሮ ደግሞ ማን ልውጋ ማን ላንጫጫ በሚል በከባድ ሁኔታ ስም የሚያጠፉ ያልተባለውን ሚሉ ያላዩትን አየን ሚሉ ሰዎች አሉ። ለጌታ ቀን ነው ሚሉ ሰዎች አሉ። ለጌታ ቀን ተው አይደለም የወሬ ዛር የወሬ ቆሌ እላያቸው ላይ ስላለ ነው። እና ይሄ የምትችሉት መጠን ወንድማችሁን እኮ ገመና ደብቃችሁ እንድትጸልዩለትና ለእግዚአብሔር ልጅ ለኢየሱስ ክርስቶስ ወንጌል እንድትጠነቀቁ የሳተውን በህዋት እንድታቀኑት እንጂ መጽሐፍ ቅዱስ የሚያስተምረው በቁሱሉ ላይ ሌላ ቁስል እንድንጨምርበት መጽሐፍ ቅዱስ ያስተምራል የነከሌ ምናሉ ብለው መንገዳቸውን በጣም ያዘገያሉ ነዳጅ ይጨርሳሉ እኔ ነዳጅ ለምን ጨርሳለሁ ቁም ነገር ልንገር ነዳጅ አልጨርስም በፍጹም በመናሉ ቁጭ ብሎ በመስማት ጆሮ በማደንቆር አላምንም መንገዴን ነው ማጠበጥሩ ላንተ የተነገረ ንግግር እውነት ለመናገር ኤርሚ ማስረጃ አይሆንም ከዛ ምንም ይልጥቅስ ተቀሰልን ኤርሚያስ ምንም ይልጥቅስ ተቀሰልን በጎቼ የእግዚአብሔርን ድምጽ ይሰማሉ ይላል መጽሐፍ ቅዱስ በጎቼ የእግዚአብሔርን ድምጽ ይሰማሉ የሚለው የእግዚአብሔር ቃል ሐሰተኛ ነቢያትን ለመለየት ነው የሚል ሐሳብ ያለው ከሆነ ገብቶ ያስረዳኝ የሚል አይደለም በጥቂቱም ቢሆን የእግዚአብሔር መንፈስ ስላለብን በጥቂቱም ቢሆን እግዚአብሔር የገለጠልን ያል ምናቀው አለ ይሄን መናገሬ ወንጀል አይደለም ይሄን መናገሬ ኤርሚያስ ከእግዚአብሔር ቃል በላይ ሆኗልና የኔ ህልምና ራእይ በዚህ ቃል መሰረት በኔ ህልም መሰረት ነው የምትመዝኑት ብሏል ብሎ የሚል አባራ የሚያጨሱ ካሉ እነሱ ዝም ብሎ ገና መንፈሳዊ አንተና ሰጥ አይ አይ በእግዚአብሔር ስም ተሳስቷል እንጂ እሱ አሰተኛ አይደለም ደሞ ካልከኝ መጽሐፍ ቅዱሱ የሚለኝ በእግዚአብሔር ስም እግዚአብሔር አለኝ ብሎ ትንቢት የተናገረ ሰው በእግዚአብሔር ስም ተናግሮ ከዋሸ እሱ አሰተኛ ነው ይለኛል የእግዚአብሔር ቃል እኔ ማምኖ ቃሉ ነው ያልኩ አሁን ፐርሰናል አይደለም ፐርሰናል ግብግብ አይደለም አንድን ሰው የማስበላት ፕሮግራም አይደለም እየሰራን ያለ ነው የሆነ ሰው የመደብደብ ኤርሚያስን ከህዝብ ልብ ጎልጉሌ ማውጣት ሐሳብ አይደለም እየሰራን ያለ ነው ከኤርሚያስ ጋር ፐርሰናል አይደለም ጉዳያችን ኤርሚያስ እኔ 8 ጊዜ ድምጽ ሰምቻለሁ እውነተኛ ነው ብሏል እኛ ደግሞ ኖ ከአንድም 3 4 ጊዜ የሐሰት ትንቢት በእግዚአብሔር ስም ተናግሯልና እንደ እግዚአብሔር ቃል ሐሰተኛ ነው ብለናል ስለዚህ ወይ ይሄ ቃል ባለስልጣን ነው ወይ አንድ አንድ ግለሰቦች ቤቴ ቁጭ ብዬ ተገለጠልኝ ታየኝ የሚሉት ነገር እውነተኛ ነው ስለዚህ እና ለሊት ላይ እኩለ ለሊት ላይ ነቅተን እግዚአብሔር ለባለቤቴ ትልቅ ነገር አሳይቷት ከመንፈስ ቅዱስ የሆነ ነው ስንጸልይ ነበር አያ ቀኖቹን ወንድሞችና አቶች እሺ እግዚአብሔር ከቀኖች ጋር ይሰራል እግዚአብሔር ከቀኖች ጋር ይሰራል ፓስተራችን ምስክር ነው መረን ትውልድ አይደለንም ፓስተር አለ ቤተክርስቲያን አለ
ኃላፊነት አለበ ልጆች ነን እናሳድገ ሶስት ልጆች አሉ እናሳድግ ሰዎች ነን በቤተ ክርስቲያን ምን ገለገለ ምን አገለግለም ሰዎች ነን እግዚአብሔር ይናገራል ሰው ግን አያስተውልም የተናገረንን ነገር ሁሉ በሙሉ ከጌታ መሆኑን የምንመዝንበት የምንመዝንበት ሚዛናችን የምንመዝንበት ብቻ ሳይሆን ሌሎች ሰዎችም ሲናገሩ እኛም የተናገርነውን የምንመዝንበት እኛው ራሳችንም የምንመዝንበት Man of God Prophet TV Joshua Judah ያዘው መጽሐፍ ቅዱስ በእጃችን ላይ ያዘው መጽሐፍ ቅዱስ ነው ሚዛናችን ነው እግዚአብሔር ቤተሰቦች ቆጭ ብላችሁ ራይ እንደ ጴጥሮስ ጴጥሮስ በስምዖን ቁርበት ፋቂ ቤት ሆኖ ራይ መጣለት አየ እንደ ጴጥሮስ ከታያችሁ ችግር የለውም የጴጥሮስ ራይ ግን የሚመዘነው በእግዚአብሔር ቃል ነው እኔ ደስ ይለኛል እግዚአብሔር ቃል መጽሐፍት ውጪ የበላይ ሊሆን የሚችልም ማንንም የለም ቢኖርም አልሰማውም ኤርሚያስ ሆናለው ብሎ ካለ አይሆንም ሆናለው ብሎ ካለ ውረድ ነው መባል ያለበት በእናንተ ማለት ነው በሉረድ ክርስቲያን ነቅፈት አቃለህ እኮ ትክክል ባልሆነ መሰረታ ክርስቶስን ነቅፈት አቃለህ ካልቪኒስት ምናምን ብለክ የሆነ ነገርስት ብለክ ባልገባክና ባልተረዳው ጠልቀ ንባብ ባላነበብክበት ጉዳይ ላይ ጽንፊዘክ እርግጠኛ ነኝ ስለምንድን ነው የሚያወራው ተብለ ብትጠየቅ መልስ ልትሰጠበት በማትችልበት ጉዳይ ላይ ይሄን ያህል ገመድ ጉተታ ውስጥ መግባት ካንተ በድቤ ከሚበልጠን ታላቃችን ከሆነ ብዙ ከሱ ኤክስፔክት ከመናደርገው እግዚአብሔር በሕዝብ ፊት ሞገስ ከሰጠው ሰው አይጠበቅ ወናት ሁሉ እንዳራችሁ ወዳጆች እኔ ተናንተና ፓስተር ታሬ ቢገሰጸው ኖሮ ኤርሚያስን ዛሬ አልገባም ነበር እዛ ያሉ ሰዎች ሌሎችን ለመናገር ድፍረት እንዳላቸው ሌሎችን ለመስበር ሌሎችን ለማስቀረት ከሩጫቸው ለመክታት ድፍረት እንዳላቸው ኤርሚያስ ጋር ገስት ጋር ገብተው የሚያወሩ ሰዎች ድፍረት እንዳላቸው ልክ እንደዛው ድፍረት ቢኖራቸው እኔን ለመናገር ድፍረት እንዳላቸው ኤርሚያስን ተው ቢሉት ደብል ስታንዳርድ ለምን እንደምትሆኑ አላቀም አንዳንድ ሰዎች ምን እንዳይቀርባቸው እኔ ኤርሚያስ የሚሰፍርልኝ ቀለብ የለም አንድም ቀን ደግፎኝ እረርቱኝ ያቀም እነት ነው ብዙ ሰዎች ብዙ ነገር እንዲያደርጉልኝ አነሳስቶ ሊያቅ ይችላል ባለፈው ስሜታይ ሆነ ላንድ ክሮዘር ካልገዛንለት ባልክበት ማግስት አንድ ሳምንት ሳይሞላው አይደለም ላንድ ክሮዘር ምንም የማይገዛበት ነገር የሆነ ነገር ካደረክ በኋላ አሁን መልሰ በዚሁ ጣላት እንዴት ተሆናል ቢያንስ እንኳን ላንድ ክሮዘር የሚለው ሐሳብ እስኪ እንት ደረቅ ስኪል ድረስ በጣብቅስ እንዴ ተው እንጂ አንድ ነገር ልንገራችሁ ሞራሉ የላችሁ በእውነቱ ልንገራችሁ ብዙ ሰዎች አሁን ለምሳሌ በጣም ብዙ ሰዎች ታው ይያላችሁ ነው ግን ሞራሉ የላችሁ ኤርሚያስን የመናገር ሞራል የላችሁ ደብል ስታንዳርድ ናችሁ እግዚአብሔር ለሰው ፊት አይተው አይደለም አቡናንና ኤርሚያስን ሳይ አያበላልጥም እግዚአብሔር እናንተ ግን ታበላልጣላችሁ እግዚአብሔር እንደናንተ አይደለም እግዚአብሔር ስለ ግሩፕ ታወራለህ ግሩፕ ግን ታደራጃለህ ኤርሚያስ እኔ አማን ግሩፑን ያቡና ግሩፕን እንበል ነው አማን ይሄው ካለ መጥቶ ይግባን ይናገር እኔ አማን ግሩፕ ያደረለ እኔ በድፍረት ነው መናገርክ ግን ማንንም ሰው በደቦ እንዲያጠፋው አልፈልግም በመክክር እንዲያጠፋው አልፈልግም እንዴ ለተገፈው ደራሽ ነው መሆን ያለብን እንጂ በደቦ እንዴት አንድ ሰው ላይ ሰው ይነሳል ሁለት ሰው ላይ እንዴት ብዙ ሆኖ ሰው ይነሳል በአመጽ እንዴት ይደራጃል ሰው ወንጌልን ይዛችሁ ኢየሱስን ይዛችሁ እንዴት በውስጥ በኩል በተንኮል ትደራጃላችሁ እንዴ እውነቱን ልናገር በጣም የዋህ ዶንክ እኔም እንደዛ ነው የሚሰማኝ ነገር ግን አንዳንድ ፕላኖችክን ሳይ በትክክል መካሪዎችክ ትክክል እንዳልሆኑ ልነግር ከፈልጋለሁ ፍለፊት ነው የነገርኩክ ያለው እየሰደብኩ ካለ ፍለፊት ከነዚህ 8 ሰዎች ጋር ተለያይቻለሁ ከማለት በፊት ምን እንዳደረክ ነው ያቃል ከአንድ ቀንና ከሁለት ቀን በፊት ከነዚህ ሰዎች ተለያይቻለሁ ብለ ስም ጠርተክ ዘርዘረካ ከሌ አቡና እንተና ኦኬ አሉ ይገደላል እንደዚህ የሚያርገው ነብይ ይገደላል ግደለው ይላል ለምን እንደው እስካሁን ሐሰተኞቹን ያልገደላችኋቸው ምን መቼ ለመግደል አሰባችሁ ብዙ አልተገሳችኋቸው ግማሽ ነው ቃሉን ታከብሩት ግማሽ አይ እዚህ ድረስ ነው የሚመቸን ድረስ ነው ቀንጨበን አውጥተን ነው እንደዛ ነው ቃሉ ቢሉ አይደል ሄድና አንበበው ዘዳግም ምናምን
38 ምናምን ላይ አሁን እዛ ላይ ስላል ነው ስለሌለው ነው አውጥቼ ማንበብ ይችላል ምንም ችግር የለው ይገደል ይላል አይደል ይገደል ላይ ለምንድን ነው ፖዝ ያደረከው ከተቢያ አስተውሳለሁ በልጅነቴ እንደማንኛውም ኢትዮጵያዊ ነው ያደኩት ያው ብዙ ችግርና መከራ ማለት አለብኝ እንዴ ካልሆነ ምን ላርገኝ ቢሆን ነግራችሁ ነበር እንግዲህ ረዳኝሱ አልመስከር ጥረቴ ነው ዚያደረሰኝ በእውነት በልጅነቴ ያ እንትን ያልኩት ብላችሁ ኦኬ ምንም ያረኩት እኔም ቤተሰብ የሚያረግ ነው ነገር ይላል ለምህረቱ ሪኮግኒሽን አይሰጥ ነው የምትሉት ወቅና አይሰጥ ለምህረቱ ለቸርነቱ እንዴ ሳልሰቃይ ካደርኩ አልተሰቃየው ነው ለምን መሰለብ ገነነ ምህረቱ ምህረቱ ገነነ በላይ ምህረቱ ገነነ በላይ ከተናደድ ከሄደ እግዚአብሔርና አናግረው ይሄንን የማይረባ ልጅ እንዴት ረዳው አቤቱ የወደቀው እንዴት አሰብከው ብለው ሄድና አቤቱ የተጠላው እንዴት አሰብከው ብለ ሄዳ አናግረው እኔ ምን አጠፋው ምን ችግር አለ ጌታ እኮ ነው ያደረገው ሄድና ጌታን ጠይ ለምን ረዳቸው ለምን አሰብከው ቤተሰብ በቃ እኛ ምን ወደው ያለቀሰ ቤተሰብ ነው ኖ በቃ ራራልን ምን ታረጋዋል አላ ምረቱ አላ ቸርነቱ ምን ጎድ አለው ካለ አለይታዬ ለሰለፍ በስንፍና አትመለስልኝ አልመለስልኝ በራስ አንደበት ክነግራለሁ ጠይቃለሁ መጋዘን ብለሃል አይደለ በል እንግዲህ ያንተ መጋዘን ነው ሙሉ ወንጌል በቀር አለቻር እንዴ ለምን ድን ይከፈትከው አይ እዛ አካባቢ ቸርች ላይ ካለ ለነገራት አለቃለ ይውት ለመካነ ኢየሱስ ነገራት አንተ በግል ለምን ቸርች መከፈት ፈለክ እነዚህ ልጆች ሌቦች ናቸው ሐሜተኞች ናቸው ወሸታም ናቸው ከሐሰተኛ ጋር ይሞዳሉ ያኛው ከኃይሉ ዮሐንስ ጋር ይቀባበላል ይደዋወላል ፍሬንድ ይባባላል ይሄኛው በተከታታይ በውሸት ተይዟል መረጃ ቀርቦበታል ሰዎችን ሲያጥላላ የኢየሱስን ስም እንኳን አይጠቀሙም ማለ አንተ ውሸታ እግዚአብሔር ይፈውስህ እግዚአብሔር ይቅር ይበልህ አበቃ ግን ዘመድህ ሁሉም ተነሳብ ልክ እግዚአብሔር ሲቆጣ እኮ እንደዚህ ነው ምታገስታጣለ መረር ይሏል በቃ ሄጫለ ሁሉም ሰው የኢየሱስን ስም አይጠቀምም ብለሃል ፕሮፌት ይጩፋ በአማርኛም በእንግሊዘኛም ነው የሚጠቀሙ በወላይተኛም በኦሮምኛም በቻለ ቋንቋ ሁሉ ፋታ ማና ሰጠዋለን እንደዚህ ጅና ጋር ተወረ ካጋን ተጋ ከሰራህ ፋታ እናታለን ነው ኢየሱስም ሌላ ነው ፋታ እናሳጣለን ከዚህ በኋላ ቶሎ ነው ምገባል እንደው ቶሎ ለውሸት በመረጃ ኡነት ፋታ ነው ማሳጣልኩ ማንሰራራት ያቀታል ኡነቱ ግነቱ ሐሰት አንሰራራማ ሐሰት ቡስታ ያረግም ከፋ ያረግም ንጻፉ ላይ እንግዲህ ቃየል እንጂ አቤል ሲሳደድ አይቻለቅ ያንተ ግን ተገላበጠ ተገላቢጦሽ ሆነ ያገኘ ሁሉ አናታናት ከዛ ማረጭም ለመሰለ ሌባ ነው አልክ ሜሎስ ሌባ ተሃኔ ሌባ እንትና ሌባ እንትና ነብይ ሰባኪ ከሌ ሌባ ዘማሪ ከሌ ያላልከው ማን ነው ተጣሉ ሌባ ተስማሙ ዝም ለመቼ መረጃው ለክፉ ቀን እስኪ የጆን መረጃ ነው ያወጣውልህ አያልሰማው ከሆነ ሰምተው ምን እንዳልከው ማቃለው ቆይቻለው ጆኒ አው ይከፈተው አለ ያወራን ነው እንዲ ከሆነ ግን አልቀበልህም ጆኒ ቢጆአለው እንዲ ከሆነ እንዴ በግል መክፈት ተጀመረው የቸርች አትክፈቱ ስትሉ አልነበር ወይ አትክፈቱ ወደና ቸርች ተመለሱ በግል ሚዘወር ቸርች ስትሉ አልነበር ወይ ዮሐንስ ወይ ቸርቹን ዝጋ ቸርችን ብለህ ከጠራው መጋዘን ካልከው ዝጋው ሱቅ ካልከው ዝጋው ወይ አፈን በሌሎች ላይ አታላቅ አትክፈት አባይ ሚዛኖች ናችሁ እናንተ ወሸታሞች ናችሁ ሌቦች ናችሁ አይደለም ካላችሁ ነገ ምገባላሉ ላይቭ ናና ከመረጃ ጋና ያንተ ትክክል ቸርች ሆኖ የሌላው ማይሆንበት እናያለን ያንተ ነብይነት ፕሮፌት ዮሐንስ ይያልክ ነው አይደል እንዴ ህዝቡ ጋር አንጀት ውስጥ የገባው የተዋወቀው መረጃ አለኝ አንተ ሲያሻህ አላዋጣ ሲል እንት ወንድም ከዛ ፕሮፌት ከዛ ቸርች መከፈት ከዛ ደግሞ የሚከፍቱት መቃወም ነው በቢዝነሳችን አትግቡብንኛ ብቻ ንክፈት ነው አልገባኝ ብዙ ቸርች ከተከፈተ እንት ነው ካስተመር አጣለው ሱቁ ስለሆነ ካስተመር ነው ምን አትለው ምንድነው ሁሉ ነገር እናንተ ላይ እንደዚህ ግን ይወረደባችሁ እንዴ በአንድ እንኳን ማምለጥ እኮ አቃታችሁ የሆነ ምትተርፉበት እኮ ጽድቅ ጠፋኩ ሐቀኛ እንዳትሉ ሐቅ የላችሁ ውሸት ብቻ እንደበታችሁ ከዚህ በዚያ እንደበት ደግሞ ሌላ ይቀዳትላላችሁ ሌላ ምንጭ ፍለቅ ተላላ አይቻል ሁሉ ነገር መፍለቅ አይችልም
አይቻለሁ ንሳግቡ ደግሜላለሁ ንሳግቡ ለሶስተኛ ጊዜ ነግራችሁ ንሳግቡ 13000 ይገባ ባንክ አካውንት ውስጥ እና እንዴት ነው ማለት አንተ የጽድቅ ሰው አይደለ ሌባ ካሉን ክስክ እንዴት ነው የምትለየው እስቲ ገብተህ ትነግረኛለህ እንዴት እንደምትለየው ትነግረኛለህ አራት ሺህ ብዙ ጊዜ ድንኳን ነው ዳጊ አቃቸዋለሁ ብሮቹን 26000 ከሆነ እንኳን የወንበር ነው የወንበር ነው አቃለሁ ዳጊ እኔ ምንም ሌብነት የለም ተቀላቀልኩ አንድ አካውንት ውስጥ ነው የሚፈሱት ሁሉም ገንዘቦች አንድ አካውንት ውስጥ ነው ለወንጌል ብለን የምሰበስበው ግን ሁሉም አንድ አካውንት ውስጥ ነው የሚፈሰው የገንዘቡም አንድ አካውንት ውስጥ ነው የሚከፈስ ማለት የወንበሩም አንድ አካውንት ውስጥ የድንኳኑም አንድ አካውንት ውስጥ የመኪናውም አንድ አካውንት ውስጥ የስለሚወዱ የሚሰጡም የስጦታውም አንድ አካውንት ውስጥ ነው የሚገባው how do you tell የቱ የምን እንደሆነ አራት 7000 ነው 2000 እና 11000 የሚላለ ለምሳሌ የትኛው ነው የድንኳን የትኛው ነው አራንተ አደገኛ ሊባል ሌባ ሲሉ ደሞ ቀላል ሌባ አይደለም ሁሉንም በአንድ አካውንት ነው የምታስገባው ቢያንስ እንትን የድንኳን በሉት እንኳን አልክ ምን ነው የሚባል ካለ አሜሪካ ነገር ትችላለህ ኢትዮጵያ አለ እንደሱ እንኳን አይነት ኦፕሽን አልሰጣችሁ ዝምሉ ብር ነው የሚገባው በላይ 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 ይገባል ከዛ እንዳንተ ቸርነት መጠን ነው ለድንኳን የተባለው ለድንኳን ቢሆን ነው ይሆነም የለም አላየንም ለራስህ ድንኳን ገዝተህ ይሆናል ልብስ ብለህ ያለበስካቸውን አላሳየንም ብታሳየንም ድራማ ነው ድራማ ነው ምክንያቱም ስንት ሹ ነው ከዛ ውስጥ የድንኳኑ ንገረንስ የትኛው ነው ከዛ ውስጥ የምንጣፉ ወይ ብለህ ያገዛው የወንበሩ የትኛው ነው ሌቦች ናቸው እንደዚህ ዲዛይን የሚያደርጉት ሐሰተኞችን በገንዘብ ትከሳለህ እኔ ስለ ጽድቅ ስለ ቆምኩ እስኪ አንድ ሰው ተሳድባል የሚለኝ ይምጣ እስኪ አንድ ሰው ውሸታም የሚለኝ ይምጣ እስኪ አንድ ሰው እንትን ብልሃል የሚለኝ ይምጣ አልክ ይሄው መጣው አንተ መምጣት ይችላል ና ገብተህ ትነግረናል በል ገረና 4000 ከሆነ የድንኳን ነው በልና ነገርና አስቀን እስኪናና ብዙ ጊዜ 11 11000 የሚሰጡኝ ለግሌ ስለሆነ ነው ብለናና አስቀና መቼ ተጸናውቷቸዋል ሌብነቱ ስድቡ ተጸናውቷቸዋል ምንም ችግር ዳጊ ዳጊ ሲሆን እና ያርግላቸው ሌላ ሌላው እንት ሌላ ከዚህ ሊጋ በጣም ኤንጆይ ያረኩ ስለ እንዴ እንዳታመልጠይ ቆይ በእናት ሳላ አርግማ እንዳታመልጠይ ተባረክ ወዳጄ አሪፍ ነው አይ አልፈልግም ምንም አይነት ጊፍት አልፈልግም ምንም አይነት ጊፍት አልፈልግም ቴንክ ዩ ኮፊያ ሲሆን ሽምላችሁ መስሎ ኮፊያ ያረጋ ዞሆን ይሽላልው ዞሆን አሪፍ ነው እና ቢሊ እንዴት ይለያልው ብለ እንዴት ምን አሰብክ እንደዚህ አጭበርበረስ ከመቼ መቀጠል አሰብክ እስከመቼ መቀጠል አሰብክ ቴንክ ዩ እንኳን ማተላችሁ ለምንድን ነው ግን በወንጌል ስም ሰብስበ ብዙዎቹ ቴንክ ዩ ስሉን ሰማልን በጣም አሁን ኤርሚያስ በጣም ያመሰግናል ሲያመሰግን ሰምቻለሁ ሌሎች ቤት ውስጥ ያሉ ሰዎች ሲያመሰግኑ ሰምተናል አይጠይቁም አይለመኑም አይጨቃጨቁም አንገተም አይያያዙም እንደም ለሰው ነው ሲለምን ብዙ ጊዜ የምሰማው ግን ቴንክ ዩ ይላል እንደው ቴንክ ዩስ መቼ ማለት አሰብ እንደው ብራቸው ያርክ መሄድ ነው መታሰው እንዳሰተኞቹ ነቢያቶች ምንድነው ባንተና ባሰተኞቹ ነቢያቶች መካከለ ያለው ልዩነት እነሱም አካውንቱን ይዘውሩታል አልክ አንተም ተዘውሩዋል ለአምስት ለስድስት ወጣችሁ ግን የሚገባው በአቤል በረቻ አካውንት ብቻ ነው የሚገባው የቱ የምንድነው የቱ የምንድነው ንገረና ሚውት አርጉልኝ ምንም አይነት ጊፍት የሚሰጡት ሚውት አርጉልኝ የሌላ የዞሆን ከሆነ ለኔ አሳልፋችሁ ስጡኝ እሱ የራሴ ነው የራሴን ጊፍት አትንኩብኝ ሌላውን ከፈለጋችሁ ሰዱት ኦኬ ምን አሰብክ በዚህ ለብነት ስከመቼ መቀጠል አሰብክ ያባ በጣም እንትን አርኩ አይደለ ሹሩሩ አልኩኩ ቢመለስ ብዬ በውስጥ አወራዋለሁ ብዬ አንተ በውስጥ የሚወራ የለንም ምንም የለንም ብለሃል ከአቱም በዩጩፋ ጉዳይ እንትን ምሉ ይለም አዎ ዩጩፋን ሳውዝ አፍሪካ ስኬት ድረስ አይቻላቅ ዘ ፈርስት ታይም ናይስ እና የኔ ነገር ቆይ እንዳትቀድሙኝ ዚንም ወይ ነው ቀደመኝ ሄደብኝ ዚዚዚ አመለጠኝ እናንተ ፈልጋችሁ በቃ ብሉ ካርጉልኝ ቴንክ ዩ ዚዚ ካለቀባችሁ እኔ እንትና ዋየር አርግላችኋለሁ ብር ካለቀባችሁና ልክላችኋለሁ ሃሜት ሌቭል ናይስ ሃሜት ሌቭል እንኳን እናንተ ሸኝት እናንተ ስራ ይሁን እሺ ምን አሰብክ ተማማ ታበሊ ላክ ብዙ መላክ አለብ እንግዲህ ያለ እስኪ ያልቅ ድረስ ከዚህ በኋላ ጊፍት ስለሌለ እንደምንም አርገህ ዛሬ ስድብህን ማስቀጠል አለብህ አንተ እኔ ደግሞ እንደምንም አርገህ ስድብህን አቋርጣለሁ ስራ ተቀብረ ፈጽምለታለሁ ስለዚህ ሳውዝ አፍሪካ ስኬ ድረስ ዩጩፋ የሚባል ሰው ሚዲያ ላይ ነው ማቀው እንጂ ፐርሰናል አቀው መድረኩ ላይ ቆም ያለቀም ዳጊ ነው ቆይ እንዳቀርም ዳጊ ሆነ ወይኒ ዳጊ ያመለጥከኝ ናይስ ዳጊ ተባረክኝ ያውድ God bless you. እና ኦኬ አላቀውም ግን ኦ ሌላ መጥቷል ዚ ኦኬ ዚ መጥቷል ናይ ዚ ተባረክ ወይም ተባረክ አላቀም
زاري ما جيم يجيم كأنه من نارك إنجوي إن دم ما تجعود بالو بلا الإيربي إن دم ما الإيربي تجعودكوا بعند زبا تقولي يكلد كوبتره This is it. هنا يا شو واجهت كفلوم واجهت كفلب ونقل تساو كلاش ونقل كذا شو ونت كذا شو كاكي ساتشو هذا اللي يبغاه نو كاكي سمي أوت أو قبض شو يزرفون يتفاتا لي مل ساتا لي زاي بيركال دميل بيتا في مل ساتا يو بيتا في مل ساتا بيتا نشوف تلقو كان دواز الجريدة إسكالا إسكام بس هدرس يا ورد كتمل ساتا عندي أوت كفل على واجه سك الله شو كن من ببادو بكا بين من كمن خوست سعرك بنس أو نتناول له سلام لما يجواش وسويج من شجرال ده يهولي لما راجك أنت اللي بلا تاسك أنت الواد بقى سلزي بروفيتي جوج وفامالت لنجرس كزاري بيجالكم سلام أنا ما على مسكر بيجنا برلا من على مسكر من شجرال ده سنت حاسة تانية اللي باي مسكر لا تيلدي لمسكر إيه سو بابزوج على الجال فسولو بروفيتي جوج وفامالت بابزوج على الجال فسولو كل أشي من دم النار فمالتنا ما ترى من لبتر يارم ما استكاكل لبتر نداجي عندك بدن داجل يستكاكل من دون ذلك زابير قالت تكلاد لهم بلو يا اللبة نجار راسون الجاية بس قالوا تكذيو كون دموج كأك قالوا ما نزور يوم دال له راسو قالوا يم يرموت مين ترى يم يرقوت جم يردوت سويتش قالوا بدم بدم بيتم سكر الله شو بقى الدسنا بس الكي تم سكر الله شو سويتش إيه سوي بروس على الكبت إني تلبل من هالوقت بر لين وريتش لنا بوسط مسمرة وراء يتنش لك الله لو سلته واركوين لك لك هرجالو إذا توبي أزميو دوم شيء إني دهاني مسكين مبال سون باركوني عليني أباد سمي بارك عندي دهنة سالة أدقي هوزيالدوي عندي هو لعلك أنا بقى عندي هو سمي بارك هني هيدل كهوك أتهيدل كمان نتهيدل عندي هو بقى أدا على هو تنورني ما تعلنو من ندي تكون ما منش جرالن كدي مرجعانو إني نجرهنا عين ما ربت على لوكالك تمار إني من نجركن ده تنادي تبت على له تمار ربت سلام يا تود راتشو يا إخبار بيت سوتشني وندم ما تشود أيت مولالي نين سل ما هبرة إدريجت ساسر إند جواي ثكال لاتشو أعراضين يا ناموس جواي كدامي جواي مي بالو جواي وتشالو بكا تمام بكا تارم مالونا ساو ودنا زا جواي وتسيد بيتو ياللون يا زعاتون يا مرثون يا رسون يا رباون እንደገና ደግሞ ለትርፍ የገዛውን ነገር ወይም እሱ ጋር ያለውን ነገር በቃ እሱ ያለውን ነገር ይዞ ይወጣና በየመደጉ ላይ ይቀመጥና ሲሸጥ ይላል ማለት ነው። ሶ አንዳንዱ ጨው ይሸጣል አንዳንዱ እንቁላል ይሸጣል አንዳንዱ ጌሾ ይሸጣል አንዳንዱ ደግሞ ዶሮ አንዳንዱም ከብት ካረባው ላይ ይሸጣል ብቻ ሸጦ ይውላል ዞሮ ዞሮ ማታ ደግሞ ገበያው ደግሞ ሲያል እሱም ደግሞ ከዛው ከገበያው ማል የሚያስፈልገው ነገር ለቤቱ ጋስ ከሆነ እንቁላል ሸጦ ጋስ ገዝቶ ይሄዳል ፍየል ሸጦ ደግሞ ጨው ገዝቶ ይሄዳል አይደል እንዴ ሶ ማብረይ ደገጽን ሳይው ልክ እንደዛ ነው ማለት እና ሰው እዚህ ላይ ይዞ ይወጣል እኮ ሰውነቷን ምታወዛውዝት ልትኖር ትችላለች እንደገና ደግሞ ስላመጋገብ ደግሞ ዱባ ብሉ እንደገና ደግሞ ሎሚና ዝንጅብል ጨጭቃችሁ ጠጡ ሚል አለ ስለ ስፖርት ደግሞ እንደዚህ ስሩ ቋንጃችሁ እንዳይበጠስ ብዙ ክብደት አታንሱ ሚል በጣም የተወደደ ወንድም ይኖራል ብዙ አይነት የሚሳደብ ይኖራል የምትሳደብ ልትኖር ትችላለች ሶ እኛ መልሰን ወይም ደግሞ እኛም ደግሞ ተመሳሳይ መልሰተን ሲሰድቡ መሳደብ ሳይሆን ስተት በስተት ስለማይታረም እኛ በልባችን የሞላው ነገር ወደ ገበያ ወደ መደባችን ላይ ይዘልን ተቀበል ሰው ከልቡ ሞልቶ ወይም ሰው ከሆዱ ሞልቶ የተረፈውን ይናገራል እንደሚል መጽሐፍ ቅዱሳችን እናንተ በልባችሁ የሞላው ነገር ምንድነው ሰው እኔ ለምሳሌ ኢየሱስ ነኝ ሙላኝ አንቺም ኢየሱስ ከሆነ ያለሽ አንተም ኢየሱስ ከሆነ ያለው ውጣና እሱን ስበክ አሁን ብለ ሌሎችን ብንነቀፍ ሌሎች ተሳደቡ ሌሎች እንደዚህ ያሉ ብለን ሰዓትና ጊዜ ከመናባክን ማህበራዊ ድረገጽ ለህይወት ልንጠቀምበት ይገባል ምናልባት እኮ አንድ ገበያ ላይ የወጣከው ሰው ጨው ሸጦ ማታ ደግሞ ጋዝ ገዝቶ እንደሚሄድ አንተ እዛ ሚሳደቡ ሰዎች እኮ ያንተን ኢየሱስን አግኝተው ተሄዳሉ ኢየሱስ እኮ ድንቅ አምላክ ነው ለህይወታቸውናል ለዘላለም ህይወት ይሆናቸዋል ለቤተ ሰዎቻቸው ይሆናል ይጽናኑበታል ምናልባት ኮረፍት ያጡ ሊሆን ይችላል ምናልባት የደከማቸው ሊሆን ይችላል ምናልባት በብዙ ያዘኑ ሊሆን ይችላል ስለዚህ ኢየሱስን ይዘውጣና ኢየሱስን ካንተ ወስደው ይዱልሃል ከማብራይ ድረገጽ ገበያ ላይ ከዛ ይጽናኑበታል ይደሰቱበታል በቃ ያርፉበታል እናንተ ሸክም የከበደባችሁ ወደኔ እኔ ማሳርፋቸዋለሁ እንዳለ ረፍት የሆነውን ኢየሱስን ይዘውጣል ኢየሱስ ያድናል አያ ከወርንጭ ላይቱ ጋር ታስራ ታገኛላችሁ ማንንም ቢጠይቃችሁ ለጌታ
تسفلقوالج تسفلقالج يسفلقال لقيتا ولوم ولوم يسفلقال بامرو ما ميالو لجابي يسفلقال بالقالي تنجوم لجابي يسفلقال شاتيه كامي اللوم لجابي يسفلقال بزموت مندر وسط ميالو لجابي يسفلقال هيدونا فتوت بزموت مندر لينو على لالو هيدونا قطتا فتوت الناس ستقوتتو مان نو بلو كتا يقواتو لقيتا يسفلقال بلو كايقا تايزو تينتك سولي حيايتو ينيا مساري نج تاسرا بنور تاسرا بات اتاسرا نيان لان سووج تفتن اندنمت ايال يتلاكاتو ممران بدك امزامر توجو تسايماتو سووجن كات اتمندرنا كزموت مندر كفشتا كفانتزيا كتكاتا فانتزيا مندر اندتامتو يتلاكاتو ممران اند ديماس كوبللاتو كمكراتاتو بفيت እግዚአብሔር ለጌታ ያስፈልጉታል አያይቱን ውርንጭላ አይቱን ፈታችሁ አምጡልኝ ያለን አሳዱልኝ ያለ አለም አምጡልኝ ማለት አገልጋዮች አገልጋዮች ፓስተር ገሌን አሳድልኝ አይደለም ያለው እግዚአብሔር የጫት መንደር ሄድና ፈታ አምጣው ነው ያለው ማን ነው ካሉ ለጌታ ያስፈልጉታል በል ነው ያለው ዘማሪ ገሌ አውደ ምረት ላይ ቆመ ባንተ መዝሙር ሰዎች ልባቸው ተነክቶ ተፈተው እንዲመጡ ነው እንጂ አቡናም ይባል አገልጋይ ጋር እንድትጨቃጨቅ አይደለም እግዚአብሔር ይሄ ዝማሬ ጸጋን ያከናነበ እንዳልካቸው ዘነበ ላይ አይግባ ደብዳቤ እንድትጽፍ አይደለም የቤተክርስቲያን አለቃ አርጎ እግዚአብሔር ሾመ እግዚአብሔር የሾመ እንዳልክ ካለበት የተሳሳተ መንገድ ያጥያት የዘፈን የጭፈራ የፈሽታ መንደር እግሩን ፈተ እንደ ውርንጭላይቱ ሲጠይቁ እነዛ ዘፈን ያስጀምሩ ሲጠይቁ ለጌታ ያስፈልጓል ብላችሁ እንድታመጡ ነው አገልጋዮችን እግዚአብሔር ሚልከው የሚያስማራው እንጂ እርስ በርስ እንድትቦጫጩ እርስ በርስ እንድትነካከሱ እርስ በርስ እንድታማን አቡና ኤፍሬም ይያልክ እንድትበላል አይደለም እግዚአብሔር አገልጋይ አርጎ ቲክቶክ ላይ መረጣ ይላክ የመንደር አሎ ባልታ ወሬ እንድታወሩለት አይደለም እግዚአብሔር ይሄን ቃል ያሸከማችሁ አገልጋዮች ተራ ዝባዝን ከቡና ላይ ወሬ እንድታወሩለት አይደለም እግዚአብሔር ይሄን ቃል በላያችሁ ላይና በልባችሁ ላይ ጫነው ሰዎችን ከአጥያት መንደር ፈታችሁ እንድታመጡ ሰዎችን ከዝሙት ስራት እንድትፈቱ ነው ሰዎችን ከአሎ ባልታ ስራት እንድትፈቱ ከአመት ስራት እንድትፈቱ ከነፍስ መግደል ከተንኮል ከሴራ እንድትፈቱ ነው እንጂ እግዚአብሔር እናንተን ወደ ዓለም የላከው እንድትተማሙለት አመተኛ እንድትሆኑለት አይደለም እግዚአብሔር ምን ያረጋግለታል እግዚአብሔር አመተኛ ልጅ ምን ያረጋግለታል ወንድሙን የሚያሳደድ ልጅ እግዚአብሔር እርስ በርስ መገፋፋት መጣላት መቦጫጨቅ መነቋቁር መረጋጋት እድሜ ዘመናችንን ሙሉ ጣት እንደተቀሳሰረን መኖር ደና መጣችኋል ቢይ ደና ስለ ኢየሱስ ያወሩልን ብላችሁ ሰዎች ጭራሽ ተበታትናችሁ ብትንትናችሁ ወጡ አቃ ወሬ ሀሜት አረ በስማ እግዚአብሔር አገልጋይ አርጓችሁ እግዚአብሔር ዘማሪ አርጓችሁ በቲክቶክም በምንም የእግዚአብሔር ሾማችሁ የፓስተር ገሌና የነብይ ገሌን ቅሌ ታውጣልኝ ብሎ አይደለም እግዚአብሔር ሾመ እግዚአብሔርን ቃል ያስተጠቀ ሰዎችን ከአጥያት መንደር ውስጥ በአጥያት ገመድ በዝሙት ገመድ በአመት ገመድ በትብታብ ገመድ በመተት ገመድ በጥንቆላ ገመድ የታሰሩትን ፈተ እንድታመጣለት ነው ያ ጥቅስ ስለ አያ አይደለም በእስር ላይ ስለሚገኙ በተለያዩ እስር ውስጥ ያሉ ሰዎች አሉ እነዚህን ሰዎች እንድታመጡ ነው እግዚአብሔር የሚፈልገው ስለዚህ ወንጌል መቦጫጨቂያ ወንጌል መነካከሻ ወንጌል ሐሜት አንተ የሚባልበት አለ የምስራች ነው ይሄ የምስራች ደሞ ለሰው ልጆች ሁሉ በፍቅር የሚሰበክ በፍቅር የሚነገር እግዚአብሔር እውነት ነው ዘላለማዊ እውነት አለ እዚህ ውስጥ እንግዲህ መረጃም በተመለከተ ለመጀመሪያ ጉዳይ ናበላቡነ ናይሱ ግሩፖች ያደረጉት ነገር ምንድነው? ምን ሲያደርጉ ነበር? መላውና ወይስን ፈልጋለን? ከዛ ከተሎ ደግሞ ነዘማሪ ዳጊ ትላውን ወይም ዳግማይ ትላውን
እንደምን በነሱ ላይ ወረደባቸው መናሉን እናለ ለለው ዲያቆን እንዳልክ ወይ ዲያቆን እንዳልካቸው ዘነበ ለምንድን ነው ያስተነከካቸው ፕሮቴስታንት አገልጋዮችን አብሄነ ቡነን ጀምሮ የሚለው በዚህ ለማየት እንፈልጋለን። በመረጃው ላይ ተያይዞ ደግሞ የራሳችንንም አቋም ወይም ሪማርክ ሰጥተን ለማለፍ እንፈልጋለን። እንግዲህ የመጀመሪያ ጉዳይ አብሄነ ቡና ላይ አሁን አብሄነ ቡና ከዚህ በፊት አገልጋይ ኤርሚያስ አብሄነ ቡና፣ አማረ ሻሎም፣ ዮሐንስ እነ ዳንኤል ይልማ የመሳሰሉ አገልጋዮች አሉ። በጋራ አንድ ላይ ወንጌል አገልግሎትን ሲያገለግሉ እንደነበር ይታወሳል። አሁን እንግዲህ በመሀል ላይ አለመግባባቶች ተፈጥሮ የተለያዩ ያሉበት ሁኔታ አለ ማለት ነው። እንግዲህ ለምሳሌ አሁን ኤርሚያስ አበበ እና አብሄነ ቡና በይፋ የተለያዩበት ሁኔታ አለ። በሀሳብ ደረጃ የተለያዩበት ሁኔታ አለ። ግን ተጣልተዋል ብሎም መውሰድ ይቻላል። እንደ በፊቱ አብረው ላይም ገፍቶ እያወሩ ሲያወሩ አናስተውልም። በተመሳሳይ ከአማን ሻሎም እና በኤርሚያስ አበበ መሀልም እንደዛው አይነት ተመሳሳይ ነገር እንደተፈጠረና መከፋፈል እንዳለ አስተውለናል ማለት ነው። ከዚህ በፊት እንግዲህ እንደ አገልጋይ ኤርሚያስ አበበ ከነዚህ ወጣቶች ጋር በጋራ ሲንቀሳቀስ እንደነበር ይታወሳል። ከዛም አልፎ ደግሞ እነ ፓስተር ትዝታው ሳሙኤል እነ ጳውሎስ ዘኢየሱስ ጋር እነ ሜሎስ ተሾመን የመሳሰሉ አገልጋዮች ጋር በጋራ ወንጌልን ሲያቀጣጥሉ እንደነበር በተለያየ ሊቭ ላይፍ ፕሮግራሞች ላይ ያየንበት ሁኔታ ነበር። እንግዲህ በወቅቱ ለወንጌል የተሳሳቱ አስተምህሮቶችን ይቃወማሉ፣ አስቲያ ነቢያቶችን ይቃወማሉ፣ በኦርቶዶክስ ስርም ያሉ ጥንቁልናን ይቃወማሉ፣ የስህተት አስተምሮ ያላቸውን አገልጋዮች የኦርቶዶክስ አገልጋዮችንም በይፋ ይቃወማሉ፣ ይሞግታሉ። በጋራ ስለተንቀሳቀሱ ደግሞ በርካቶች ወደ እግዚአብሔር ቤት ወደ ኢየሱስ ክርስቶስ እንዲመጡ አምነው እንዲድኑ ምክንያት የሆኑበት ሁኔታ አለ ማለት ነው። እንግዲህ በዚህ ሁኔታ የበተኑ የቀጥሉ በመሀል ላይ መከፋፈል የተፈጠረበት ሁኔታ አለ ማለት ነው። ስለዚህ አሁን ላይ እንግዲህ በዋናነት የመከራከሪያ ነጥብ ምንድን ነው? እንግዲህ ኤርሚያስ አበበ አሁን ጸጋ ያላቸው አገልጋዮችን ነቢያቶችን አልተቃወምኩም በሚል ሌሎች ከሱ እንደተለያዩ ነው እየሰማን ያለ ነው። ለምሳሌ አንዱ ቲቪ ጆሹዋ ነው። ቲቪ ጆሹዋ እንግዲህ ከነቢያቶች ውስጥ አንዱ ነው። በርካታ ነቢያቶችን የቀባ አገልጋይ ነው። ቲቪ ጆሹዋ ነው። ሌሎች ቃወሙታን ለማድሻሉ አብሄነ ቡና ስቲያ ነቢይ ነው፣ ዘሩባይ ነው፣ ሌባ ነው ብሎ ይሳደባል። ኤርሚያስ ደግሞ አሁን ቀስ በቀስ እንደዚህ አይነት ነቢያቶችን አልቃወምም፣ የእግዚአብሔር ጸጋ ያለባቸው ናቸው ወደ ማለት እየመጣ ነው ማለት ነው። በተመሳሳይ ከዚህ በፊት እነ ዮናታን አክሊሉንም እነ ነቢይ ጩፋንም በጋራ ሲቃወሙ እንደነበር ይታወሳል። አሁን ግን በዚህ ላይ አቋም መለሳለስ አገልጋይ ኤርሚያስ አበበ እንዳሳየ ነው እግዚአብሔር ጸጋ ያለባቸው ናቸው፣ አምነው የዳኑ ናቸው፣ ስለዚህ መቃወም አግባብ አይደለም ወደሚል እንደታ ስለመጣ ይሄ ደግሞ ለእነ አብሄነ ቡና ለእነ አማረ ሻሎምና መሳሰሉ ወንድሞች አልተዋጠላቸው። በዚህ ምክንያት ከሱ በይፋ እንደወጡ ወይም እንዳልተስማሙ እንደተለያዩ አይነት የሚያሳይ ነገር አለ ማለት ነው። ስለዚህ በዋናነት በርካቶች አሁን እነ አብሄነ ቡናን ጎሩፕ አማረ ሻሎም ጎሩፕን እየተቃወሙ ያሉበት ምክንያት አንዱ ምንድን ነው? እንግዲህ አገልጋዮችን ሌቦች ናቸው ብሎ መስደብ ነገር አለ። አጭበርባሪዎች ናቸው፣ አስቲያ ነቢያቶች ናቸው ብሎ ማጭበርበር አለ። ለምሳሌ አሁን አገልግሎት ዘርፍ ከፍተኛ ሚና የተጫወቱ ያሉ ነቢይ ጩፋን ይሰድባሉ፣ ይቃወማሉ። እነ ዮናታን አክሊሉን በተመሳሳይ ይቃወማሉ።
ይሸድባሉ። ከዛም አልፎ ተርፎ ደግሞ በቅርብ ጊዜ ውዝግብ ያስነሳው ዳዊት ጥላሁን ጋር የተነሳው ነው። ዳዊት ጥላሁን ዳግማዊ ጥላሁን ለአቤና ቦናና የሱ ግሩፖች እንዲጋጩ ምክንያት የሆነው ደግሞ ዘማሪ ዳዊት ጥላሁን ክራይስት አርሚ ቸርች ነቢይ ጩፋ የሚያገለግልበት ክራይስት አርሚ ቸርች ሄደው ዘምሯን መዝሙር አቅርቧን እናስመልፍባል። እንግዲህ በዚህ ምክንያት ለአቤና ቦና ግሩፖች ለምን ሄድክ ለምን ሌቦች ጋር ሄድክ ክርስቲያን የሚያትጋ ለምን ሄድክ በሚል ነው እንግዲህ የጸቡ መነሻው ይሄ ነው። ገንዘብ እንደው ገንዘብ ችግር ስላለ ዲያሲሎን ክዳን ይሉኛል ይላል ዘማሪ ዳዊት ጥላሁን። ስለዚህ የዚህ ውዝግብ መነሻው በዘማሪ ዳዊት ጥላሁን ወደ ክራይስት አርሚ ቸርች ነቢይ ጩፋ የሚያገለግልበት ቸርች ሄደው መዘመሩ ነው ማለት ነው። ስለዚህ አስቲያ ነቢያቶች ጋር ለምን ሄድክ፣ ሌቦች ጋር፣ ዘራፊዎች ጋር፣ ቀማኞች ጋር፣ ወንበዴዎች ጋር ለምን ሄድክ በሚለው ነገር ነው ያነሳው። አቤና ቦናን ሌሎች የሱ ግሩፖች ይህንን ነው እንግዲህ አንስተው ያወሩት። በዚህ ተናዶ ነው እንግዲህ ዳዊት ጥላሁን ስሜት ሜታ የሆነው ምላሽ ሲሰጥ ያስተዋል ነው። እንግዲህ እዚህ ውስጥ ስሜታዊ እንዲሆን ያደረገው ነገር ምንድን ነው? ሌቦቹ ጋር የሄደው ሌባ ነው። ስለዚህ ዘማሪ ዳግም አንተ ሌባ ነህ ወይም ገንዘብ ስለቸገር የሄድክ ሄደ ያለ ችንካራ ምን ወንበዶቹ ጋር ሄደ አገልግል ያለና አንተ ወንበደን የሚል አይነት አንድምታ አንድም ንግግሩ። ለዚህ ነው እንግዲህ ዘማሪ ዳግም ጥላሁን ስሜታዊ ሆኖ ምላሽ ሲሰጥ የሚናየው ማለት ነው። ስለዚህ የነዚህ በነዚህ ሌሎች ባህል የተነሳው ግልባሽ ባል እንደተነሳው ጥብ መነሻው ነው ማለት ነው። ስለዚህ ሌላው ደግሞ ዲያቆን እንዳልክ ዘነበ እንዳልካቸው ዘነበ በተመሳሳይ የሰጠው ምላሽ አለ። እስ በስ መባላ ጥሩ እንዳልሆነ አቤና ቦና ሲያስጠነቅቅ ነበር። ዋናው ጨለማ ውስጥ ላሉ ሰዎች ትውልድ ወንጌል ማድረስ ነው፣ እንዲድኑ ማድረግ ነው። ወንጌል ስራ ላይ ትኩረት ማድረግ አለብን እንጂ ላይብ ላይ ወጥተን እስ በስ እየተባላን መኖር፣ በአመት ብቻ ጊዜ ማሳለፍ፣ መድረክ ላይ ወጥቶ እርስ በስ መባላት፣ መሰዳደብ ጥቅም እንደለንደን ከእንደዚህ አይነት ተግባር መቆጠብ እንዳለባቸው አቤና ቦና ሲያስጠነቅቅ እንደነበር ነው። እንግዲህ በአጠቃላይ በእነዚህ በተቀቡ አገልጋዮች ዙሪያ ላይ ያለው አቋም የተለያየ ሆኗል ማለት ነው። ከዚህ በፊት አቤና ቦና መሳሰሉ ወጣቶች በጋራ ሲንቀሳቀሱ ነበር። አሁን ልዩነት ተፈጥሯል ማለት ነው። ኤርሚያስና ኤርሚያስ አበበና የሱ ግሩፖች እንግዲህ አሁን አሁን የተቀቡ ሰዎችን መቃወምን ነፍራስጤነት ቪጆሾን ለዩ ጭፋን የሆነ ሰረፍሉን መቃወምና ማውገዝን ማውገዝ ላይ አሁን አቋማቸው የተለሳለሰ መጥቷል። እነሱ ያው አገልጋዮች ናቸው፣ አምነው የዳኑ ናቸው። በርካታ ትውልድ ከጨለማ እንዲወጣ ወደ እግዚአብሔር መንግስት እንዲወጣ ወደ ኢየሱስ ክርስቶስ እንደመጣ አምኖ እንዲድን የራሳቸውን ድርሻ እየተወጡ ያሉና እየተጉ ያሉ አገልጋዮች ናቸውና እኔ አልቃወምም። እግዚአብሔር በቀባቸው ሰዎች ላይ ያለኝ አመለካከት ኔጌቲቭ በሆነ አመለካከት አንስቼ ያለው ወደ ማለት መጥቷል ማለት ነው። እና አቤና ቦና እነ አቡነ ሻሎም ደግሞ ለራሳቸው አቋም ገፍተው እንደሄዱ ነው። እነዛ አገልጋዮች ነቢይ ጩፋ ወንበዴ ናቸው፣ ዘራፊ ናቸው፣ አስቲያ ነቢያት ናቸው የሚለውን አቋማቸውን ይዘው ቀጥለዋሉ ማለት ነው። በዚህ ምክንያት እንግዲህ የሀሳብ ልዩነት እንደተፈጠረና እንደተለያዩ እንደተከፋፈሉ ያለው ነገር ያሳያል ማለት ነው። ዘማሪ ዳግም አቤና ቦና መሀል እንግዲህ የተፈጠረውን ከዚህ ጋር የተገናኘ ነገር ነው። ለምን አስቲያ ነቢያቶች ጋር ሄደ ዘምራል? ልዩ ጩፋ ወንበዴ ነው፣ አስቲያ ነቢይ ነው። ለምን እሱ ጋር ሄደ ዘምራል? አንተም በእነሱ መሀል ትመደባለህ። ለዛ ሆነ አንተም ወንበዴ ነህ፣ ሌባ፣ አስተኛ አገልጋይ ነህ እንደማለት ነው አቤና ቦና ያለው። በዚህ ምክንያት ስሜታዊ ሆኖ ምላሽን የሰጠበትና የወረደበት ሁኔታ አለ ዘማሪ ዳዊት ጥላሁን ማለት ነው። እንዳልካቸው ዘነበም ይህንን ተግባር ሲቃወምና አቤና ቦናን ሲያስጠነቅቅ እንደነበር ቪዲዮን ያያችሁበት ሁኔታ አለ ማለት ነው።
سنزي كزي باتايزو انا من ستو ريمارك مندنو انا قوان مندنو ودميلو المتال مندنو كاباتشن انا انجدي انا قلقاي ارمي سببين السابنو من نقارو مالسو بتلا ياقاتامي قواماتشن سنكال سنجدن برحتاوسال سنزي انزي ان نني يوسفان نيونا سانا كلو مساسلو سوچ نعم قوما لبن انت اقل قوش هدلو ايزوي بقال ايزو امنو مداناتشو مداناتشو بقال امنو مدان بيشاس ايهون مكاتوش يسوس كريستوس سمين دايتران كميكالا كلبتا كبابي ودى يسوس كريستوس اندبتو ميكياتي يهونو يالو اقل قوش هدلو نزي اقل قوش ايزوي ممكنين بعيد يا كتاتلو يالو اقل قوش هدلو باند زي بجيت بچان باند پروگرام بچان اسك عندشي تولد وده قيتا يسوس كريستوس دي بيتا مكياتي يهونو يالو جيك بيتا متسنو فتاري اگل بوشناتو ونطقا يراقو ناتو نو قال بيسات سيلا بيتا كريستياناتم اما نطقا ما يتبالو باملو بپولتقا وست يتتفقو بد كيزي لان ده درسم يتاو بان نزي اگل قوش مدي كالبوليتيكا ريكو يسوس كريستوسن بيتشا ياغلغلو يالو بكاتوش انديامالتو كچندما غزات كسيطان اسرات كسيطان غزات ود يسوس كريستوس غزات ود اغزابير منغست انديماتو مكنياس يهونو يالو اچيغ بتام تسنو فطاري اغلغاوش ناتش نانبي يشوفا ان نبي ناكن كايروات فنافد انزي انزي سوش مكاوم ونغلن اندمكاوم يكوترال باينن نعم ياندنا بومي كلاتهم لكنو سيغان باش ناتشو بيوصالياتهم ما لباتشو دكمتن روراتشو چلال ايو دكمتن مولا چنغال نبينا بوناغا منورا لنو چنغا منورا سو بومونا چنبيتشا سيغان باش بومونا چنبيتشا لادام اكا دام يمتان لادام تولد بومونا چنبيتشا يوصاليات سلال لنبيتشا ياندنون دمو بركوش على مست سلوهونه كيفو زمانو سلوهونه ان شرحت ان تشلالن سيغاله باش سلوهونن نيا كريستوس ادلن ملاكت ادلن املاك ادلن سلازي سيغاله باش سلوهونن يوساتاتن سلمنور يعني نبت علمم كفونا يا كسالو سلوهونه لن شرحت ان تشلالن ديكويس نورون تشلال ايه دمو ولاتشيو كايالو ولاتشيو كايالو ماندم ماغم كايفتوم صادق ادلن سلازي بزي منغير نو مردات هلب بزي منغير ترابتن ودزي عملك عكت متن تنجيزو نزي عقل قوش بك بيسا يسوس كريستوسين امنو مداناتشو ميشاي بكال يدانو سوشي مكاوم اللب هي من ما يتك انوش انددينو يسب بكين يدانو تن تملسو مكاوم منقواشش مسدب اوكي اسراتشو كريديت مرساتات لدراتاتشو واغا مرساتات سانيسو مرايت اقباب ادل ونگرن يمي قطاتل سيگا ديفوتن ديكمت يانلاتش دكاما ونو سالو ديفوتاتشو نمين دمنم چلو بيرتسو ونگرن لاتول دياسفافو يالو ياسراجو يالو بركاتوش كشلما كسيطان السرات وطو ودى يسوس كريستوس ديمتو نزان ديوتو يمي چلو تنهولو يمي ادلغو يادرغو يمي گينيو አገው ጋውችን መቃወም ወንገንን እንተመቃወም ይቆጠራል ስለዚህ የኛም ትሪያችን እነዚህ ናበላቡና ከመንገዳቸው እንዲመለሱ ከዚህ ከተሳሳተ ሐሳብ ነንክስ ካሰ እንዲመለሱ ትሪያችንን ለማስተላለፍ ይፈልጋል ትሪያችን ለማስተላለፍ ይፈልጋል ኢትዮጵያ ውስጥ አሁን ከግማሽ በላይ 50% በላይ ህዝቡ ጀለማስ ይላል يسوس كريستوس يا يسوس ما يترابط مشي وستن ريالو بچلما كريزاتوس بسيطال سراتوس تو ريالو نصايا الوضع حزب تولد 50% بلت لاول الكتابي است ايه ونتاو ونتاو يهون ايه ونوي سالي ينا يدان سوچ السبس يتبالان السبس يتبوشاشن السبس يتقاچن جزاچن كاسان لفن ديكا واغاين فاغاينو يابين مقطال يسوس كريستوسم لسايلو
እኛም ደግሞ አላማችንን እናሳካን ይችላል ወይ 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 ባለማይሆንን ባለማይ ደስታን ከተለ ወይ ወደ መንፈሳዊ ህይወት መተናል ብለን ሌሎች እንዲደው ምክራት አልሆነን አሁን ለምሳሌ ዘማሪ ዳገና ወክል ክራቢያና ወና እስ በስ ሲሳደቡ ያየ ሰው እንዴት ወደዚህ ወደ ኢየሱስ ክርስቶስ መንግስት ሊመጣ ይችላል እኛ ለሌሎች መዳን ምክንያት መሆን አለብን እንጂ ለሌሎች መሰናክል ምክንያት መሆን የለብንም የኢየሱስ ክርስቶስ ተከታይ ከሆነን የኛ መግለጫ መሆን አለበት ፍቅር ነው አንድነት ነው መተሳሰብ ነው ከመተጋገዝ ነው አብሮ መስራት ነው እንደ ወንድም ራይት እርስ በርስ መዋደድ ነው መፈቃቀር ነው ስዊክ እንዳደረገው ይሄ ነው እግዚአብሔር ፍቅር ስለሆነ በፍቅር መመላለስ ነው ለሌሎች በዚህ ምሳሌ መሆን አለብን ሌሎች በእኛ ፍቅር በእኛ አንድነት ተማርከው ወደኛ እንደመጡ ምክንያት መሆን አለብን እንጂ እኛ እርስ በርስ እየተሰዳደብን አገልጋዮችም እንደዚህ ናቸው አገልጋዮችም እርስ በርስ እየተሳደቡ ነው የዳኑና ያንዳኑ ሰዎች ማን ዩኒት እንደም ብለው በርካቶች የዳኑ ተራሱ ወጥተው ወደ ሌላ ዓለም እንዲከላከሉ አናደርግ ጥሩ ነው እግዚአብሔርም ይጠይቀናል የወንጌል አባት የወንጌል ራስ ኢየሱስ ክርስቶስም ይጠይቀናል ስለዚህ ለወንጌል እንቅፋት እንዳንሆን አምሳ ፐርሰንት በላይ ትውልዶች ለማ ውስጥ ሰይጣን ስራት ውስጥ የኢየሱስ ክርስቶስ ስም መድረክ ላይ እንዳይጠራ በሚከለከልበት ተቋማት ውስጥ ያሉ እኛ እርስ በርስ የተባለን ጊዜ መጨረስ አለብን እኛም አልፈን ብዙዎች እንዲድኑ ምክንያት መሆን ሲገባን ወንጌልን ያቀጣጥሉ ያሉና በርካቶች ከዘለመ እንዲያመልቱ ምክንያት የሆኑ አሁንም ደግሞ በርካቶችን ለማውረስ ወደ ኢየሱስ ክርስቶስ መንግስት ለማውረስ እየታገሉ ያሉ አገልጋዮችን መስደብ ስራችን ማንቋሸሽ ለሱን ማጥላ መጥላት ኪው ለስራቸው ለትረታቸው ዋጋ ማሳጣት ለቀጥታ ወንጌልን እንደመቃወም ይቆጠራል ስለዚህ እነዚህ አገልጋዮች እና ያላቦነ መመለስ አለባቸው በንሳ መመለስ አለባቸው በንሳ ተመለሰው ወንድሞቻቸው ጋር ታርቀው ከርማሰበበ ጋር ታርቀው ሌሎች አምነው ከዳኑ አገልጋዮች ጋር ታርቀው በፍቅር በአንድነት ሚልኮን ለመመዝበስ መነሳት አለባቸው የሚለው የእኛ ቋማት ዲፍመታችን ብሎችንም ካለ በቀለ ጊዜው አምነን መዳናችን በቂ አምነን የዳንን አገልጋዮች አንድሆነን እስቲ በርካቶች ከጨለማ እንዲያመልቱ ምክንያት ይኖ በጣዖት አምልኮ የተወረረች ሀገር ውስጥ ነው ያለን ካቶች በስርዓት በሰይጣን ግዛት ውስጥ ነው ያሉ እናውቃለን በተግባር ስለን ይህንን መውጋ ወደ ኢየሱስ ክርስቶስ መገንበት አለብን ወደዚህ መምጣት አለብን ይህንን ተጋግዘን አንድሆነን በፍቅር ጥንክረን ሰርተን በርካቶች እንዲያመልጡ ምክንያት መሆን አለብን ይህንን ደግሞ ልናሳካ ምንችለው በርካቶች ከሰይጣን ስርዓት ከሰይጣን መንግስት ከጣዖት አምልኮ ተቋም እንዲያመልጡ ምክንያት ልንሆን ምንችለው ወንጌል የኢትዮጵያን ህዝብን መውረስ ምንችለው በፍቅር በአንድነት ስንንቀሳቀስ ብቻ ነው እርስ በርስ እየተባላን እርስ በርስ እየተሰዳደብን ስንሄድ ወደ ግብ መምጣት እንችል ለሌሎች ለሌሎች መዳር ከመሆን ይልቅ ለሌሎች መጥፋት ምክንያት ይኖራል እዚህ ደግሞ ኢየሱስ ክርስቶስም ይጠይቀናል ይጠይቀናል ስለዚህ ተመለሱ ለማለት እንወዳለን ተመለሱ ለማለት እንወዳለን በቃ ለጊዜው አምነን መዳናችን በቂ ነው ከዛ ውጪ ሶፍቱ መደል የኢየሱስ ክርስቶስ ስም መጥራታችን ብቻ በቂ ነው በመድረካቸው ኢየሱስ ክርስቶስን ከፍ ከፍ ማድረጋቸው ቆመቂ ትልልቅ ኮንሰርት ላይ ወጥቶ የሴቶች እንዳለ ሴቶችን ከፍ ከፍ የሚያደርግ በሚደረጉበት ዘፈን ላይ አካባቢን ሰዋስቶ ከፍ ከፍ የሚያደርገው ለዘፈን በዳንክራ ላይ እንኳን አልተቃውን ሴት ዘፈን ኮንሰርቶች አሉ ዘፈን ኮንሰርት ላይ ወንድ ሆነ ለሴት እንዳለ ነው የሚዘፍነው ወይ ለአገሩ ነው ወይ ለወረዳ ወይ ለብሔሩ ነው የሚዘፍነው እንደው ካንዘም ብለን ያለፈን ኢየሱስ ክርስቶስ ስም ከፍ ከፍ የሚልበትን ተቋምን የሰሩ ሰዎችን መንቋሸሽና ከጥላት መቃወም ይሄ ወንጌልን እንደመቃወም ቆጣ ለምሳሌ አሁን ሉቃውን ለምሳሌ ዩሱፋ ይሄን ያህል ውድ ቸርች ሰርቷል ገንብቷል ፍጣሪ ረድቶታል እጅግ በጣም ውድ የሆነ ስክሪንን አስገንብቷል በዚህ መድረክ በዚህ ስክሪን
يسوع كريستو سيم كف كف كاله سيم أيتن إنيا من نكاتل كونه بكتتا إنيا أنا يعلم منفس من مرمرة لبث مالت مالت وين كفو منفس كينا وطوان عندك مالت سلازي بين يشوفه مدرك كف كف ملو يسوع كريستو سكونه من نكاتل مالت كي سو كان داندين كف كف يادر غادلم يسيتن أين يسيتن أفين جان مكان كف كف يادر غادلم دي مدرك لايوت بيرون مراس كف كف يا درج هذا لم تب مدرك له وات هنا مسنا مدرك له هنا مسنا الدراش له أجير س الدراش مست يا يسوع سم جنوا كثاية من دينه ما قادر سلزي يشوف عن مكان مسويش بكت تفتح يسوع سم مكان مسويش لا شو ما رتنا وانجنن يم مكان مسويش لا شو ما رتنا بزي قارك كلام أما لا شو أنا ما لا شو وده لا شو تلا شو بكتتا يشوف أجل بلوتين يميكاون سو يسوس كريستوسين يكاوما ومجرين يكاوما بس يكن أجل جاي يوناثان أكللون أجل بلوتين يميكاوما سو ومجرين يكاوما يسوس كريستوسين يكاوما أبوستل جابي لا أبوستل هينوك يميكاون سوت بكتتا عندما توكر سنت ومجرين يسوس كريستوسين يكاوما شو نزي سوت شلزي ممالس على باتشو أنا ملزي مثل شاشو وعمر لكن قناتهم سكت هما اللي هنو أشلون أشلون في قتني عنجنا من ذاكر سواء كان أرسما كف كف مثل بس مدرك مدرك ما لازم أدلم أبونا قبل ما يفسون تكلم عنه سون سواء كان يسون سون يزمر لت مدرك مقال يسوس كريستوس سو بتشا من نسابة مدرك يسوس سو بتشا من نسابة الدراش يا كريستوس بيتشا كف كف من البيت الدراس يا كريستوس بيتشا من رابط مدركن إني كون قوني إني يا يسوس كريستوس تلات من مالتنا سنزي يا يوشوفا قل قوة تلات يا يسوس كريستوس تلات كناتهم يوشوفا كف كف يا درد يالو يسوس كريستوس بيتشا كي بي يوشوفا تشرشوس كف كف ملو يسوس كريستوس بيتشا سنزي يا يوشوفا من قلوة ميكون سو بكتتا يسوس كريستوس ميكون مالتنا በመሳሰለ በአፖስትል ጃፒ በሲጄ በመሳሰለ ቸርቾች ውስጥም ከፍ ከፍ ያለ ያለው ኢየሱስ ክርስቶስን ብቻ ነው። ስለዚህ አገልግሎታችን የሚቃወም ሰው በቀጥታ ኢየሱስ ክርስቶስን ይቃወማል። የኢየሱስ ክርስቶስ ጥናት ነው ማለት። ስለዚህ ተወደዳችሁ ተወደደን ተጠላም ወደዳችሁም ተላችሁ አመናችሁ አላመናችሁ ሁሉ ሰው ይሄ። ስለዚህ ውጤታማት ለመጨረሻ ጊዜ ትክክለኛ ለማቅረብ እንወዳለን። መንገዳችሁ ተመለሱ ንሳቀው አመነው ከዳኑ አገልግሎት ጋር በትይምብር ለባሻኖ ለበላቡኖ ለዮሐንስ ለመሳሰሉ ትግሪና ትብሪና ተባለ ትሪና ተባለ አመነው ከዳኑ አገልግሎት ጋር ታረቁ እንድሆኑ በአንድነት ተንቀሳቀሱ ያኔ ሚርኮንቲ በዘብዛላችሁ በርካቶችን ወደ ኢየሱስ ክርስቶስ መንግስት ተሰብስበላችሁ ለበርካቶች ማምለጥ ከሰይጣን ስራት ከጨለማ መውጣት ነፃ ለመውጣት ለበርካቶች ነፃ መውጣት የኪናት ትሆናላችሁ አገልግሎታችሁም ስኬታማ ትሆናላችሁ በአገልግሎታችሁም ተስኖ ትፈጥራላችሁ በአገልግሎታችሁ እጅግ ስኬታማ ትሆናላችሁ አሸናፊም ትሆናላችሁ ይሄ እንዲሆን ይሄ ወደ እውነት እንዲመጣ ይሄ እንዲረጋገጥ አምነው ከዳኑ ወንድሞች ጋር ታርቃችሁ አንብበናችሁ በፍቅር ስራችሁን በስታችሁ ስሩ ያናሽነት ሆናላችሁ ምርኮም ትበዘብዛላችሁ በርካቶች ለማውስት ያሉ ትውልድንም ደርሳችሁ ከዘልመት ይታደጋላችሁ ነጻ ታውታላችሁ ባገንጋው ባገልግሎታችሁ ፍሬያማት ሆናላችሁ ስለዚህ ኤንድ ሆዘን ከመንገዳችሁ ተመለሱ ከወንድሞቻችሁ ጋር ታረቁ አንድነት ነው በፍቅር ስራችሁን ለወንጌል አገልግሎታችሁን አገልግሉ ለማለት እንፈልጋለን ስለሰማችሁ እናመሰግናለን እግዚአብሔር ይባርካችሁ እናመሰግናለን።